ትርምም አለ ብዬ ነው እንግዲህ ሞት አለ ብዬ አላሰብኩም ነበር። ወዳርግ ተናስልኝ ያሃና እናት? አዎ ነኛው። እንደምን አሉ? እግዚአብሔር ይመስገን ደህና ነኝ። ደህና ናችሁ? ደህና እግዚአብሔር ይመስገን። በደረሰው በልጆ ላይ በደረሰው ነገር እናዝናለን። ስለ ሃና ሲንገሩኝ ምን አይነት ልጅ ነበረች? ሃና ምንም የምታውቅ ልጅ አይደለችም። ከቤትም ወጣ ብዙ የምታውቅ ልጅ አይደለችም። 16ኛውን ጨርሳ ገና 17ኛው መዓዛ ነው። ክፉ ደግ አታውቅም። ምንም የምታውቅ ልጅ አይደለችም። ግን አጋጠመብኝ፣ ምን እንደሆነ ባላውቅም። ከትምህርት ቤት ብቻዋን ስትመጣ ነው በታክሲ ይዟት ሄዱት። እርስዎ የት ነበሩ ይህንን ሲሰሙ? እኔ በእርግጥ በዛን ሰዓት ሆቴል ልታገባ ናዝሬት ሄጄ ነበረ። ወዲያው ሰማሁኝ፣ ወዲያው አመለከቱ። ግን በቃ ከጠፋ ጀምሮ እንፈልጋታለን፣ ፈልገናታል። አዎ እና ደግሞ ታመሜም ነበራት። እንዴት ብዙውን ጊዜ ተኝቼ ነበር። ከዛ እንደወጣ ነው ወደዛ የሄድኩት። በጣም ያሳዝናል። ከዛ እርሶ ተመለሱ አዲስ አበባ። እርሶ ሲመጡም ያው አልተገኘችም ነበር። በኋላ ነው የተገኘችው። ከአምስት ቀን በኋላ መሆኑ ነው አይደለም? አዎ አዎ፣ በኋላ ተገኘች። ከዛም በኋላ አሳመምናት አንድ 20 ቀን። ከዛ በአንደኛ ቀን አረፈች። ሲያስታምሟት አንድ 20 ቀን ሆስፒታል እንግዲህ ቆይታለች። በዛ ሰዓት ታወራ ነበር። እርስዎ ሄደው ሲያዩዋት ምን አለች? ምን ተባባላችሁ? ትጫወታለች፣ ያው ያደረጓትን ሰዎች ሁሉ ተናግራለች። እና ደግሞ ትጫወታለች፣ ገና የምትጫወት ልጅ ነች። እና ያው ቁስላ እነሱ ማደንዘዣ ሲወጓት ትንሽ ትንሽ ትጫወታለች። ከዛ በኋላ ደግሞ ይነሳባታል፣ ተቃጠቆ ላይ ታርጋለች። ምን አለችት? እንደው ምንድን አፍነው ስላቆዩት ጊዜ ምን አለች? እንደው እነማን ናቸው አውቃቸዋለሁ አላለችም? እንደው ምን አለች በዛ ጊዜ? አዎ ስም ሲጠራሩ ነበረ፣ ስማቸውን ሲጠራሩ ነበረ። በዛን ሰዓት ስማቸው አንዳንዶችን ስም ጠቅሳለች። ያው ለወጥም አርጓት ነበረ። በዛን ሰዓት በቃ ብዙ እንትን ስላለች ለወጥም አርጓት ነበረ። ያው ጉዳቱ በጣም ከባድ ስለሆነ በጣም የሚዘገንን ነው። አእምሮ ሁሉ እስከምስል ድረስ ነው የሆነችው። በጣም የሚያሳዝን ነገር ነው። እንግዲህ ከዛ ሆስፒታል ቆየች፣ ያው እናንተም ማስታመማችሁ፣ ከዛ ነው ህይወቷ ያለፈው። ነገሩ እንግዲህ ከሆነ ወር አልፎታል። መስከረም 21 ቀን ነው እንደሰማሁት። አሁን ከወር በኋላ ነው እንግዲህ ከተቀበረችም እኮ ወር ሆና ወር ሊሆናት ነው አይደለም? አሁን ዛሬ 20 ቀን ነው መሰለኝ። 20 ቀን ነው ዛሬ። አሁን ነው ግን ሰው የሰማው። አዎ ምን መሰለህ፣ በዛ ላይ ያለች መቼም በማስ ሚዲያ እና በምናምን ለመናገር በጣም ያስቸግራል። ለምን እቺ ልጅ ነገር ከዛ ወጥታ ምን አይነት እንትን ላይ እንትን ትላለች? እና ያ ስለሆነ በድብቅ አድርገና፣ ግን ከፖሊስ ሁሉም አውቆታል። ይሄን ነገር እኮ ፖሊስ ተከታተለ፣ አይቶታል። በዛ እንደሆነች ሁሉም አይተዋል። ግን ለህብረተሰቡ ለመልቀቅ እንደዛ ሆና ነገ ብክድንት ምን አረጋታለኝ? ልክ ነው። እሷም ተዋየኝ አላየኝ ብላ ታለቅስ ነበረ። እንዲህ ሆነብኝ እንጂ ከሰው ፊት ከህግ ፊት እንትን ብዬ አይደለም። ግን እሷም እያለቀሰች ነበረ። ነገ የት እገባለሁ? አካል የሰማ አካል ያሰማ እያለች እያለቀሰች ነበር በዛም ሰዓት እንኳን። እና ምን ብዬ ልናገር? ይሄ ስለሆነብኝ ያው በእርግጥ ትልምን አለ ብዬ ነው እንግዲህ ሞት አለ ብዬ አላሰብኩም ነበር። አይዞት አይዞት አይዞት። የመጨረሻ ልጅ ሆነች። የመጨረሻ ልጅ
እርሶ እንዴት ነው ጤንነቱ አሁን? እንደውም እንተመን ይገኛል በጣም እዛ ከሞት ልጀምር በጣም ሆነ ራሴን ሁሉ ማና የሚገኝ ያሳዝናል። አይዞት አሁንማ እንግዲህ አንድ ጊዜ ፈጣሪ ያመጣውን ምንም ማድረግ አይቻልም። አይዞት አሁን እዚህ ውጭ ሀገር ያው አሜሪካን ሀገር ብዙ ሰዎች ይሄንን አሁን ከርሶ ጋር ማገውን እንዲሰሙ ይደረጋል። ሬዲዮ ላይ አድማስ ሬዲዮ ላይ ምንም መልእክት አለው አሁን ውጭ ሀገር ላሉ ኢትዮጵያውያን ወገኖቾ ምን ይላሉ? እና እኔ ያለኝ ነገር ምንድነው በቃ ባህልና ሁሉ ነገር እንዲቀር ለምን አሁን እንትሉ ብዙ ተበላ ነው ጣኔ ተበላ ነው ያለው አሁን በጣም በሷ በቃ ዘጣናን መስክ እንዲከበር ለና ትክክለኛ ፍርድ ፈጥልኝ አፈልገው ነው ሌላ አትመጣልኝ እንዴ በቃ ምን አረጋለሁ ና አሁንም እየቀጠለ ነው ያለው አሁን ዛሬ ራሱ ቀራነ ሞታው እየተባለ ነው እንግዲህ እኔ ምን ትሽ ታላቅም ነው እንግዲህ እና ትክክለኛ ፍርድ ይሰጥ ነው በቃ ነው ይሳል ትክክለኛ በቃ ሰው አትመጣልኝ አረጋለሁ ለሌላው ለምታረደው ትውልድ ለጣናቶች ለነዛ ነው በቃ ነው ማስተላለፍ እንፈልገው ሃና 16 አመቷ ነው አይደለም? አዎ 16 ቅርሳ 17ኛው ላይ የገባች ነው አለች። በቃ 16 ነው። አይዞት። አምስት ልጆች ሌሎች ልጆች አሉት በእነሱ እንግዲህ መጽናናት ነው እርሶ ደህና መሆን አለበት አሁን ባለቤቶም ልጆቹም አሉ ስለዚህ ጠንከር ማለት ያስፈልጋል። እሺ አይዞት ያናናት እሺ ወይዘሮ ትርፌ